ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ አንድ ወንድ አፈቅርሻለሁ፣ ወድሻለሁ፣ ጨነቅልሻለሁ፣ አንቺን ከሁሉም ነገሮች በላይ አስቀድምሻለሁ፣ በህይወትሽ ባለሽበት ዘመን ሁሉ በምንም አይነት ሁኔታ ውስጥ ሆነሽ ቆንጆ እንደሆንሽ እነግርሻለሁ፣ አቆነጅሻለሁ፣ አደንቅሻለሁ፣ እስከ ህይወት የመጨረሻ ደግሞ አስታውስሻለሁ አይነት ሀሳቦችና ስሜት ያለው ወንድ ለእህቶቻችን ወይም ለሚስቶቻችን ለፍቅረኞቻችን ምን አይነት ነገሮች ያደርጋል? እነዚህ ነገሮች ደግሞ እህቶቻችን ካገኙ በህይወታቸው እጅግ በጣም ደስተኛ እና የተሳካ ህይወት ለመኖር ያስችላቸዋል የሚሉ እጅግ በጣም ጠቃሚ የሆኑ 9 ሀሳቦች ነግራቸዋለሁ። እስከ መጨረሻው እነዚህ ነገር ታዳምጡና በጣም የሚገርሙ አዳዲስና ለእናንተም ደግሞ የሚጠቅሙ ለወንድሞችም የሚጠቅሙ ነገሮችን ይዤላችሁ መጥቻለሁ። ሀሳብ ትሰጣላችሁ። ከነዚህ ውስጥ በህይወታችሁ ያገኛችሁ እህቶችም ካላችሁ የኔ ባል የኔ ፍቅረኛ እንደዚህ አይነት ነገር ያደርጋል፣ ይሄን ደግሞ ወደፊት ማድረግ እንዲችል እፈልጋለሁ ብላችሁ ኮሜንት ልትሰጡን ትችላላችሁ። ሌላ ደግሞ በጣም አስደሳች ልብ ነፍስን የሚነካ ሀሳብ ካላችሁ ከስር ልጽፉልን ትችላላችሁ። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችን ሼር፣ ላይክ አድርጉት ጠቃሚ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ የመጀመሪያው ምነግራችሁ ስለ ዋስትና ነው። ዋስትና በጣም አሪፍ ነገር ነው። ዋስትና ስንል አንዲት ሴት ልጅ ስለ ነገ ወይም ደግሞ ስለ ወደፊት እንዳትፈራ እንዳትጨነቅ ማድረግ አለበት አንድ ወንድ የሚል ሀሳብ አለኝ። ለምሳሌ የአንድ እህታችንን ታሪክ በኢሜይል የላከችልን ልንገራችሁ። ከዛች ሴት ጋር የሆነ ወንድ ይዋደዱና ይጋባሉ፣ ከዛም ልጅ ይወልዳሉ። በአጋጣሚ በእሱ ስንፈትም ሊሆን ይችላል፣ በተለያዩ ምክንያቶች ያ ወንድ ለስድስት ወር ስራ ያጣል። ከዛ በኋላ ለስድስት ወር ያጠራቀሙትን ገንዘብ ተጠቅሞ ይጨርሳሉ። ገንዘብ ካለቀባቸው በኋላ እሷ ትጨነቅና ቤተሰቡን ለመደገፍ ስትል ትንሽ ስራ ትጀምራለች። ነገር ግን በዛ ስራ ህይወታቸውን ለመግፋት አልቻለችም። ተስፋ ትቆርጥና መጨረሻ ላይ ልጇን እንግዲህ አንጠልጥላው ተመልሳለች ወደ መጣችበት ማለት ነው። እና ያቺ ሴት በህይወቷ ቢያውን በዛ በመካከለኛ እድሜዋ ላይ ይህን አይነት ስሜት አጋጥሟት በጣም ስሜቷ ተጎድቶ ቅስሟ ተሰብሮ ተመልሳለች ማለት ነው። ስለዚህ እህቶቻችን ወንድ ለማግባት ስታስቡ ወይም በፍቅር ስትኖሩ አብራችሁ የሚኖረው ወንድ ለእናንተ ዋስትና መስጠት አለበት ብዬ አስባለሁ። ወንድ ልጅ ቤተሰቡን ማረጋጋት፣ እንዳይቸገር፣ እንዳይራብ፣ እንዳይጠማ የማድረግ ኃላፊነት አለበት። ድሮም የተለመደ ነው ወንድ ልጅ ለቤተሰቡ መመገብ፣ ቤተሰቡን መጠበቅ ከብዙ ነገሮች ግዴታ መሆንና ይሄም ዘመናዊ ኑሮ ውስጥ አሁን ያለን ሰዎችም ማስቀጠል አለብን የሚል ሀሳብ አለ። ስለዚህ የመረጋጋት ወይም ደግሞ ያለመቸገር ስሜት ሊሰማሽ ይገባል የሚል አስተሳሰብ አለ። የምትጨነቂ ከሆነ ስለ ነገ የምታስቢ ከሆነ ደስታ ልታገኚ አትችይም። አንቺ የበለጠ የምታገኝ ቢሆን እንኳን ወይም የበለጠ ገንዘብ ሀብት ቢኖርሽ እንኳን ያንን ያላችሁን ሀብት በብልሃት ለመጠቀም ወይም ደግሞ ለመያዝ ወንድ ልጅ ማገዝ አለበት። ቢያንስ ገንዘብ ያንቺን ያህል ባያገኝም ወይም ባይኖረውም ማለት ነው። ሁለተኛ ጠቃሚ ነው ብዬ የምናገረው ነገር የምትኖሪው ህይወት አስደሳችና ጠቃሚ መሆኑን ሊሰማሽ ይገባል። አሁን ያለሽበት ህይወት አስደሳችና ጠቃሚ መሆኑን ሊሰማሽ ይገባል። እሱ በትዳሩ ወይም በአንቺ ወይም ደግሞ በፍቅሩ ደስተኛ ሲሆን አንቺም እንደዛው አይነት ስሜት ይሰማሻል ብዬ አስባለሁ። በትዳሩ ወይም በህይወቱ ደስተኛ ያለን ወንድ ሚስቱን መመልከት እንችላለን። ሚስቱ ደስተኛ ካልሆነች ወይም ደግሞ በህይወታ የተደላደለ አይነት ስሜት የማይሰማት ከሆነ በተቃራኒው ባልየው እንደዛ እንደሆነ ይሰማናል ማለት ነው። ይህ ማለት ከአንቺ ጋር ወይም ከቤተሰቡ ጋር ምርጥ ጊዜ ማሳለፍ አለበት የሚል ሀሳብ አለ። ይህ ማለት ምንድን ነው? ከአንቺ ጋር ወይም ልጆች ካላችሁ ከእናንተ ጋር ምርጥ ጊዜ ማሳለፍ አለበት። ልጅ የሌላችሁ በፍቅር የምታሳልፉ ደግሞ አብራችሁ ምርጥ ጊዜ ማሳለፍ አለባችሁ። ጊዜ የሚለውን ብዙዎቻችሁ በትክክል የምትረዱት ደስ ይለኛል። ይሄም ጊዜ ማለት እጅ ላይ የሚታሰረው ሰዓት ማለት አይደለም። ጊዜ ማለት ለሴት ልጅ ጆሮ መስጠት፣ ለሴት ልጅ ርኅራኄ፣ ደስታ መስጠት ማለት ነው እንጂ አብሮ ቁጭ ብሎ ብዙ ሰዓት ማሳለፍ ማለት አይደለም። ወደ ቤት ሲገባ ወንድ ልጅ የድብርት ስሜት ይዞ መሄድ የለበትም። እድሜያችሁ ከ25 እስከ 40 ለሆናችሁ ሴቶች ደግሞ እጅግ በጣም ወሳኝ ነው ብያለሁ። በምክንያቱም ደግሞ ከመካከለኛው እድሜ ላይ ያልተደሰተች ምን ማለት ፈልጌ ነው? በወጣትነት እያላችሁ ምንም ችግር የለውም። ከዛ በመካከለኛ እድሜ ያላችሁ እድሜያችሁ ከ40 በላይና
ከአርባ በታችና ከሀያ አምስት በላይ የሆናችሁ እህቶቼ ይሄ ጊዜያችሁ በጣም ወሳኝ ነው ብዬ አስባለሁ። በዚህ ጊዜ ውስጥ ደስተኛ ካልሆነች አንድ ሴት ወይም ደግሞ አብሯት የሚኖረው ወንድ ጠቃሚ መሆኑን ካልተሰማት ወደፊት ችግር ያጋጥመታል ብሎ እንግዲህ ኤክስፐርቶች ወይም ሳይንቲስቶች ይነግሩናል። ስለዚህ ይሄ እድሜ ደስተኛ የሆነች ሴት ምንም ችግር አያጋጥማትም። ሶስተኛ የምትኮሪበት ወንድ ቢሆን አሪፍ ነው የሚል ሀሳብ አለኝ። ህይወቷን አሳልፋ የሰጠችው ወይም ደግሞ ህይወትሽን አሳልፍ የሰጠችው ወንድ ታላቅና ጠቃሚ መሆኑ ያስፈልጋል። ህይወት ሁለተኛ ስለሌላት ማለት ነው። ስትጋቡ በነገራችን ላይ በሁለቱም ሃይማኖት በእስልምናም በክርስትናም ሁለቱም ሰዎች አንድ ይሆናሉ ነው የሚሉን። በሱ የምትኮሪ ከሆነ በራስሽ ትኮሪ ያለሽ። ምን ለማለት ፈልጌ ነው? ሁለታችሁ አንድ ስለሆናችሁ እንደ አንድ ሰው ስለምትቆጠሩ እሱ በራሱ የሚኮራ ከሆነ እሱ ጎበዝ ከሆነ እሱ ጠቃሚ ከሆነ አንቺም ደግሞ የአይነት ስሜት ነው የሚሰማሽ። ነገር ግን እሱ የወደቀ ዝቅ ያለ አይነት ስሜት ከተሰማውና ጠቃሚ እንዳልሆነ ከተሰማው አንቺም በዛ መልኩ ቢሰማሽ አይፈረድብሽም። ወንድ ፐርፌክት መሆን ላይጠበቅበት ይችላል። ማለት ሙሉ በሙሉ 100% ፐርፌክት የሚባል ወንድ የለም። ባል ማድረግ ያለበትን ነገር ግን ማድረግ አለበት። ፍቅረኛ ማድረግ ያለበትን እንደ ወንድ ማድረግ ይጠበቅበታል። አራተኛ እያንዳንዷ ሴት ድጋፍ ትፈልጋለች ከፍቅረኛዋ ከባሏ ሁሌ ከእሷ ጎን መሆኑን ደግሞ ትቆጥራለች። አይመስለንም እንጂ ብዙ እህቶቻችን ወንድ ከጎን በችግራችሁ ጊዜ በሐዘናችሁ ጊዜ አጠገባችሁ ሲሆን ያንን በውስጣችሁ ትቆጥሩታላችሁ። አስቸጋሪ ጊዜ ሲመጣም የምትደገፊው ወይም ደግሞ ማረፊያ የሚሆንሽ መሆን መቻል አለበት። ለምሳሌ ደክሞሽ ከስራ ስትመለሽ የሚንከባከብሽ፣ ልጆች ካሰለችሽ ወይም ደግሞ ቤት ካላችሁ እረፍት የሚሰጥሽ፣ ከጓደኞችሽ ከቤተሰብ ጋር ከሌላ ሰው ጋር አልተሽ ከመጣሽ ከአንቺ ጎን የሚሆን እንጂ ከእነሱ ጋር ተደርቦ የሚጣላሽ መሆን የለበትም። አምስተኛ ጊዜን በተመለከተ፣ ጊዜ ማለት አብራችሁ የደስታ ጊዜ የምታሳልፉ ከሆነ እጅግ በጣም አስፈላጊ ነው። ከእህትነትም ከፍቅረኛነትም ከባልነትም በተጨማሪ ጓደኛሽ ሊሆንሽ ይገባል የሚል ሀሳብ አለ። አብራችሁ የደስታ ጊዜ የምታሳልፉ ከሆነና እናንተ እርስ በርስ ጊዜ የምትሰጣጡት አልጋ ክፍል ውስጥ ወይም ደግሞ አንሶላ ውስጥ ብቻ መሆን የለበትም። ከዛ ውጭም ብዙ አሪፍ ጊዜ ማሳለፍ ትችላላችሁ። ስድስተኛ ቆንጆ እንደሆንሽ እንዲሰማሽ ማድረግ አለበት። ይህን ነገር እጅግ በጣም እደግመዋለሁ፣ ለእህቶቼ ወሳኝ ስለሆነ ማለት ነው። ቆንጆ እንደሆንሽ እንዲሰማሽ ማድረግ አለበት። ፍቅረኛሽ ወይም ደግሞ ባልሽ አሁንም ቆንጆ መሆንሽን ማሳየት ወይም ማሳወቅ አለበት። ይህም የወንድ ልጅ ግዴታ ነው። ምንም ያህል ልጅ ብትወልጅ፣ ምንም ያህል እድሜሽ ቢጨምር፣ አሁንም ድረስ በዛ እድሜ ላይ በዛ ሁኔታ ውስጥ ሆነሽ ቆንጆ እንደሆንሽ ማሳየት ማሳወቅ አለብሽ። ያ ነገር ደግሞ እንዲሰማሽ የሚያደርገውና እንደዛም እንድትሆኝ የሚያደርግሽ ወንድ ልጅ ነው። አንድ ሴት ልጅ ተጎሳቁላ ብትገኝ፣ መልኳ ረግፎ ደብዝዛ ብትገኝ የደበዘዘችው የወደቀችው እሷ ሳትሆን ባላ ወይም ደግሞ ፍቅረኛ መሆኑን መገንዘብ መቻል አለብን። የወንዶች ውድቀት ነው የሴቶች መደብዘብ ወይም ደግሞ መልካቸው መጥፋት ወይም ቆንጆ አለመሆናቸው ማለት ነው። የወንድ ግዴታ ነው አሁንም ቆንጆ እንደሆንሽ ማሳወቅ ብያለሁ። አንቺ የእሱ ስለሆንሽ በዚህ ዓለም ላይ እንደሱ እድለኛ የሆነ ሰው እንደሌለ አድርጎ ሊነግርሽ ሊያሳምንሽ ይገባል ማለት ነው። ይህንን ስላችሁ ደግሞ በጣም ወሳኝ ነገር ደግሞ ከዚህ በላይ አለ። እሱም ማድነቅ፣ ውጫዊ ነገርሽን ማድነቅ፣ ፈጣሪ የሰጠሽን ነገር ጭንቅላትሽን ማድነቅ፣ አስተሳሰብሽን፣ እውቀትሽን፣ ብቻ የጭንቅላት ጤንነትሽና በጭንቅላት ያሉትን ነገሮች ብላ ማድነቅ አለበት። ከዚህ በተጨማሪ መንፈሳዊነትሽን እንደየ ሃይማኖታችሁ ማለት ነው፣ መንፈሳዊነትሽን በጣም ሊያደንቅ ሊወደው ይገባል። አሁን ብዙ ሰዎች እንደ ቀላል ነገር ይሉታል። ይሄ አፈቅርሻለሁ፣ ወድሻለሁ፣ ለምን ወንድ ልጅ ማለት የለበትም እኔ ብዬ አላቅም የሚሉ ወንዶች ሁሉ አሉ። እውነቱን ልንገራችሁ፣ በአሁን ጊዜ ኋላ ቀርነት ሊመስል ይችላል እንጂ አፈቅርሻለሁ እና ወድሻለሁ ማለት አለበት የሚል ሀሳብ አለ ወንድ ልጅ። ይህን ከመናገርም አልፎ በድርጊትም መግለጽ አለበት። ሰባተኛ ቅርበት። ቅርበት የማይገለጽ መሆን መቻል አለበት። የማይገለጽ ቅርበት ያስፈልግሻል። አንዳንድ ፍቅረኛሞች ወይም ደግሞ ባለትዳሮች አብረው እየኖሩ የተራራቁ አሉ። ተራርቀው ደግሞ በርቀት የሚኖሩ ፍቅረኛሞች አብረው የሚኖሩ ያህል የተቀራረቡ አሉ። እውነተኛ ቅርበት ማለት ጥልቀት ያለው ፍቅር ማለት ነው፣ ወይም ደግሞ ጥልቀት ያለው ፍቅር መገለጫ ነው። ወሲብ ወይም ደግሞ አካላዊ ንክኪ ብቻ አይደለም ቅርበት ማለት። ብዙዎቻችን የምንሸወደው የምንቀራረበው የምንዋደደው ወሲብ ስላደረግን ወይም ስለፈጸምን ይመስላችኋል። ወሲብ ወይም አካላዊ ንክኪ ጥሩ መሆኑ እያለ ከዛ በተጨማሪ ብዙ ነገሮች ግን ሊኖሩ ይገባሉ። ከዚህ በተጨማሪ ወሲባዊ ያልሆኑ ንክኪዎች፣ በእጅ መነካካት፣
መያያዝ እንደዚህ የመሰሉ አንድ ላይ ያላችሁ ማለት ነው። አንድ ላይ ያልሆናችሁ ደግሞ ሰውን እንደ ሰው መረዳት፣ ሴት ልጅ ነች፣ ሰው ነች፣ ስህተትም ጥሩ ነገርም አላት፣ እንደ ሰው መረዳት። ከዚህ በተጨማሪ ማስረዳትና ማሳወቅ፣ ላላወቅሽው ላልተረዳሽው ነገር ማስረዳትና ማሳወቅ ቅርርብን ይፈጥራል። አብሮ መጸለይ ልክ እንደ የሃይማኖታችን እጅግ በጣም ወሳኝ ነው። ስምንተኛ አባት። አባት ማለት የቤተሰብ መሪ ማለት ነው። ወይም ደግሞ ብዙ ልጆችን ያለ አባት ያደጉ ሰዎችን መመልከት ይችላል። እና በእኛ ማህበረሰብ ውስጥ በኢትዮጵያውያን አንድ ሴት ልጅ ካለ አባት ልጆችን ካሳደገች ልጁ እንደውም ይሰደባል፣ ሴት ያሳደገው ይባላል። እና ልጆቻችን ነገ አድገው ደስተኛ ጤናማና የተደላደለ ህይወት እንዲኖራቸው የምንፈልግ ከሆነ ወንዶች አባት መሆን አለብን። ልጆች ብቻ አይደለም አባት የሚፈልጉ፣ አንቺም ለቤተሰቡ አባት ወንድ ልጅ እንዲሆን ትፈልጊያለሽ። አንዳንድ እህቶቻችን ይገርመኛል እናትም አባትም ናቸው፣ እሱ ዝም ብሎ ቁጭ ብሎ ማለት ነው። ስለዚህ አባት የሚባለው ነገር በነገራችን ላይ አምስት ነገሮችን ያጠቃልላል። የመጀመሪያው ጠንካራ የሆነ ማለት ነው። ጠንካራ የሆነ ወንድ ጥሩ፣ በራሱ የሚተማመንና አንቺንና ቤተሰቡን ሰዎችን የሚያከብር ከሆነ በጣም አስፈላጊ ነው። ከዚህ በተጨማሪ በልጆቹ ፊት፣ ልጆች ካላችሁ በልጆቹ ፊት የሚያከብርሽ፣ ፍቅረኛሞች ከሆናችሁ ደግሞ በቤተሰብ ፊት፣ በጓደኞች ፊት የሚያከብርሽ መሆን መቻል አለበት። እንግዲህ አባት ሁለተኛው ያለ መሆን መቻል አለበት። ያለ ማለት ምንድነው? ከልጆቹ ጋር ወይም ደግሞ ከአንቺ ጋር ጊዜ የሚያሳልፍ ፍቅረኛም ባለትዳር የሚሆናችሁ በምትፈልጉበት ጊዜ የሚገኝ ማለት ነው። የሚያበረታታ ማለት ነው። በተለይ ልጆች በራሳቸው እንዲተማመኑ የሚያደርግ ማለት ነው። አንቺም በራስሽ እንድትተማመኝ የሚያበረታታሽ የሚያደንቅሽ ማለት ነው። አፍቃሪ ማለት ነው። አንቺን እና ቀጥሎ ደግሞ ልጆችን የሚያፈቅር ማለት ነው። መሪ ደግሞ ማለት ነው። አባት አንቺንም ልጆችንም የሚመራ ማለት ነው። መጨረሻ ላይ የምነግራችሁ ነገር ምንድን ነው? አመራር የሚሰጥ ወንድ መሆን መቻል አለበት። አመራር ስላችሁ ቤተሰብ ውስጥ ወንድ ነው እንግዲህ መሪ መሆን መቻል አለበት፣ ዋና መሪ ማለት ነው። ሴት ደግሞ ተተኪ ወይም ደግሞ ተጨማሪ መሆን አለባት። ስለዚህ መስዋዕትነት ለአንቺና ለልጆቹ መክፈል መቻል አለበት። አንድ ሰው አመራር ነው ስንል ለአንቺም ለልጆቹም መስዋዕትነት ደረጃ መድረስ መቻል አለበት የሚል ሀሳብ አለኝ። ለማጠቃለል ያህል እስቲ ከዚህ ውስጥ ምን ያሉ እናንተ አግኝታችኋል፣ ወይም ደግሞ ወንዶች ምን ያህል እየሰጣችሁ ነው የሚለውን ከስር ጻፉልን። ስላዳመጣችሁን እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለት ወንድሞች ይላለሁ። ቴንክ ዩ።